ሰላም ጓደኞቼ እንዴት ናችሁ? አማን ነኝ ከማግኘት። ያው ዛሬ ቃል በገባሁላችሁ በጧቱ ቪዲዮ ላይ ኮሜንት ላደረጋችሁ ሰዎች ያው 3 ያሬክስ ልካለሁ ብዬ ነበር ለ15 ሰዎች። ስለዚህ በዛ መሰረት እንደምታዩት ብዙ ሰዎች ኮሜንት አድርጋችኋል። ስለዚህ በዛ ኮሜንት ላይ ገብተን ራንደም ፒከር ላይ ተጠቅመን ያው ኮሌክት እናደርጋለን። ለቻናሌ አዲስ ከሆናችሁ ማግኘት ብላችሁ ብትገቡ ብዙ ስራዎች ታገኙበታላችሁ። እንዲሁም ቴሌግራም ላይ ይገባችሁ ብዙ ስራዎች አሉበት። በዛ ላይ አፕዴት አደርጋችኋለሁ። ለቻናላችን ሰብስክራይብ ፎሎ ላይክ ማድረግ እንዳትረሱ። ስለዚህ አሁን ቀጥታ ወደ ራንደም ፒክ ነው የምንሄደው። በዚህኛው ቪዲዮ ላይ 50 ያሬክስ አካባቢ ወደ 15 ሰዎች ሰጣለሁ ብዬ ነበር። ስለዚህ ቀደም ከ9 ሰዓት በፊት አፕሎድ የተደረገ ቪዲዮ ነው። ስለዚህ አሁን ላይ ወደ ቪዲዮ ይሄ ማለት ነው ቪዲዮ። ስለዚህ የዚህን ኮፒ ያደርጋለሁ ሊንኩን። ከዛ ሊንኩን ኮፒ ካረኩ በኋላ ወዴት ሄዳለሁ? ወደ ዩቲዩብ ኮመንት ፒከር የሚል አለ። ይሄ ዌብሳይት ማለት ነው። የዩቲዩብ አለ፣ የፌስቡክ አለ፣ ኢንስታግራም የተለያዩ አለ። ይሄ ዩቲዩብ ነው። ስለዚህ ኮሜንት ፒከር ዩቲዩብ ራንደም ኮሜንት ፒከር የሚለው ገባና እዚህ ላይ መጥቼ ፔስት አደርጋታለሁ። ኮፒ ያደረኩትን ዩአርኤል ማለት ነው። ያው አብረን እንየው አዲስ ስለሆነ ፔስት እናደርጋለን። ከዛ በኋላ ማጥፋት ያለብኝ ነገሮች አሉ። እዚህ ላይ እንደምታዩት ፊልተር ዱፕሊኬትድ ዩዘርስ። ያው ብዙ ሰዎች ደጋግማችሁ እየጻፋችሁ ነው። አሁንም እየነገርኳችሁ ነው። ደጋግማችሁ አጻፉ ፕሊስ። እንደዛ አይነት ነገር አይኖርም። አንዴ ብቻ የጻፈ ሰው በስማችሁ አንዴ ነው። ፕላስ እኔ ያዋሉ ያሬክሱን አያውና ምን ማለት አንድ ሰው በሌላ አካውንት እየገባ ሊጽፍ ይችላልና ሁለቴ ሶስቴ ለማግኘት የሚሞክር ሰው አለ። ፕሊስ እንደዛ አታርጉ። አዘርዋይስ እኔ ስፓም አድርጌ ነው ማስወጣችሁ። ስለዚህ እንደዛ አታርጉ። ኦሬዲ አያዋለሁ። አሁን ላይ ለምሰጠው ሰው ሰጣለሁ። ሪፕላይ ኮሜንት ላይ ከተጻፈ ሜቢ እሱን አስገባለሁ። ይሄ ስፔሻል ኮሜንት ነው። ይሄ ኤክስክሉድ ብላክ ሊስት የሆነ ሰው ደግሞ ኤክስትራ ኢንትሪስ ካለ ነው። ስለዚህ እዚህ ጋር ጌት ዩር ኮሜንትስ የሚለው ላይ ሰርች አደርጋለሁ። ምን ያህል ኮሜንት እንዳለ እዚህ ጋር ይነግረኛል። መቁጠር ይጀምራል። 36 አው እዚህ ጋር ካውንት እያደረገ ይመጣና ምን ያህል እንደሆነ እናየዋለን ማለት ነው። አጠቃላይ ያው እንደዚህ ወደ 500 600 አሁን 800 አካባቢ ገብቷል ኮሜንቶች ብዛት። ግን ያው ሁሉም ዱፕሊኬትድ የሆነ ማት አለ፣ በጣም ብዙ ስፓም አለ። ስለዚህ ትክክለኞቹ የሆኑትን 287 ብቻ እንትን አደረገልኝ። ስለዚህ እዚህ ጋር ስታርት ብዬ ጀምርና ሁላችንም ራንደም የሆነውን ይላክልናል ማለት ነው። ስለዚህ ስታርት ልበል። እንግዲህ ጀምሯል። ያው እየመረጠ ነው። እድለኛ የመጀመሪያ 3 ማን ነው የሚሆነው? እድለኛ እየፈለገ ነው። ያው ፍጥነቱ አሁን ትንሽ ጨመረ። ቤካም ቢኬኤም የሚባል አንድ ሰው እንግዲህ ቤካም ቢኬኤም እንኳን ደስ አለ። ያው 3 ያሬክስ አሁን ልክልሃለሁ። እቺን ጫና አድርጌ ይዛለሁ። ያው ቀደም በደንብ ጻፉት ምላችሁ የነበረው ለዚህ ነው። ስለዚህ እቺኛውን ኮፒ አደርጋለሁ። ከዛ የት ሄዳለሁ? ትረስት ዋሌቴ ላይ ሄድና መጀመሪያችን አሸናፊ ቤካም ነው። እንግዲህ ረዘም ሊልብን ይችላል ቪዲዮ። ያው ሁሉም ሰው 15 እስከምንልክ ድረስ ማለት ነው። ሶሪ እንደንትን ሰርች ላደርገው ነበር። ትሮን ላይ እንገባለን። ሴንድ የሚለው ላይ ክሊክ አደርጋለሁ። ፔስት አደርጋለሁ። ምልክለት 3 ያሬክስ ነው ለቤካም። እንግዲህ ይሄንን ተላከለት ማለት ነው። ያው ኮንቲኒው እንላለን። ትራንስፈር ስናደርግ ያው የ9994 ያው ፊ የለውም። ስለዚህ ጥሩ ነው። ኮንፊርም ላለው ቤካም እንግዲህ መድረሱን ትነግረኛለህ። ቼክ አረጋለሁ ኮሜንት ላይ በዚህኛው ቪዲዮ ላይ ደርሶኛል 15ቶቹ ሁላችሁም ደርሶኛል ብላችሁ ኮሜንት ብታደርጉልኝ ጥሩ ነው። ይሄንን ያው እንደምታዩት አንድ ሪፍሬሽ ላድርግላችሁ። -3 ያሬክስ ኦሬዲ ልኮልታል። ያው ልኳል ማለት ነው። ስለዚህ ቀጣይ እንሄዳለን። ኦሬዲ ላይ ማይነስ ያደርግልኛል። ፒክ አናዘር ዊነር የሚለው ደግሞ እዚህ ጋር እንሄዳለን። ረጅም ቪዲዮ ይሆናል። ስለዚህ ቶሎ እያልን ቤካም ተልኮልሃል። ዮናስ ዘራይ የሚል ደግሞ ሁለተኛ ሰው ያው እንግዲህ እድለኛ ሆነ ደርሷል። ዮናስ እዚህ ጋር ኮፒ አድርግልሃለሁ የዋሌት አድሬስ። ከዛ በኋላ ልግልሃለሁ ማለት ነው። እንደዚሁ ሴንድ ፔስት 3 ያሬክስ ዮናስም እንደዚሁ እንኳን ደስ አለ 3 ያሬክስ ያው የገና ስጦታ ከማግኘት ማለት ነው። ያው -3 ያሬክስ እንደምታዩት እየላኩላችሁ ነው። ያንተም ሄዷል። ስለዚህ ቶሎ ማለት አለብን። አሁንም ፒክ አናዘር ዊነር ራንደም ሌላ እዚህ ጋር ደግሞ ኤቢ ሊንክ የሚባል ደግሞ እንግዲህ እሱ ደግሞ እንላክለት። ጭንጫን ብለን እንይዛለን። ያ ኮፒ ለማድረግ ባይመቸኝም ብዙ ቪዲዮም ስለሚያስረዝም ማለት ነው። እዚህ ላይ ድረስ ቢቢ ድረስ የሚለው ኮፒ እናደርጋለን። አማርኛ ጽሁፍ አድርጉት የምላችሁ ለዚህ ነበረ እንዲለያይልኝ። ፔስት
ከዛ በኋላ ያው ይሄ ቢቢ መጨረሻው አይደለ እዚህ ጋር 3 ያሬክስ ስሙ ማን ነበረ የ13 ብር አካባቢ 3 ብር ፊ ያለው ወዴት እንደሚላክ ይሄ እንግዲህ ሌላ ቦታ ነው የሚላከው ማለት ነው ስለዚህ የትረስት ዋሌት እንትን ሳይሆን ሌላ ቦታ ነው ኤኒዌይስ ያው ኮንቲኒዩ እንበልና እንቀጥል ችግር የለውም ያው አንዳንድ ጊዜ ፊ ያጋጥማል እንደዚህ እሺ ሪፍሬሽ ያው እስከሚልክ ለማለት ነው ያው ልኳል ኦሬዲ ስንት ሰው ነው የላክ ነው ብዙ ሰው እንዳልክ 3 ሰው ነው ያላኩት እየቆጠርኩኝ ኤቢ ሊንክ ማለት ነው ስለዚህ መጀመሪያ አሁን ደግሞ ሳቅ በሳቅ ሚኒያ የሚባል እንግዲህ ምንም ነገር አላስቀመጠም አያይዣለሁ ብሏል ግን ምንም አላስቀመጠም ባልኳችሁ መሰረት አልተቀመጠም ስለዚህ ኮሜንቱ ላይ ማየት አለብኝ ያው ሜክ ማኒ ኦንላይን ኢን ኢትዮጵያ ይላል ያው እንግዲህ በዚህ መሰረት እሱንም ተሸላሚ ይሆናል ሜክ ማኒ ኢን ኢትዮጵያ እስከ ፒ ድረስ እዚህ ያለችው ኮፒ አድርግና እዚህ ላይ መጣን ነው ሴንድ ላለው ፔስት ትራንዛክሽን ፊ ትረስት ዋሌታችሁ ብታረጉት ጥሩ ነው ትራንዛክሽን ፊ ያው እኔ ብዙ እየቆረጠብኝ ነው ያለው ኤኒዌይስ 1.1 ቲአርኤክስ እየቀነሰ ነው ለእናንተ ግዴታ ስለሆነ ያው ማይነስ አደርጋለሁ አንድ ላይ ቢላኩ ይቀላል ያው ሁሉም ግን እንደዚህ ስልክ ብዙ ነው ኤኒዌይስ ያው ቪዲዮ ረጅም ነው በስነ ስርዓት ያው እድላችሁን እየጠበቃችሁ እዩ 4 ሰው ተላከ ገና 11 ሰው ይቀረናል አሁን ደግሞ ፒክ አናዘሩ ኮሜንት እንላለን አሁንም ማርክ ያደርግናል ወሰን አዱኛ እንኳን ደስ ይላል ያው 3 ያሬክስ ያስቀመጥክበት ዋሌት አድሬስ ላይ ወይዘር እንትን ሊሆን ይችላል መልካም በዓል ብለህ በጣም ረጅም ጽሁፍ ነው የጻፍከው እዚህ ድረስ ነው ግን ይመስለኛል ስለዚህ በእንግሊዝኛ አትጻፉ ሌላ ጊዜ ማለት ነው ሌላ ጊዜ ጊቭ አዌይ ስለሚኖር ሁለት ፔስት አረኩት ይሄን 3 ቁጥር ለማድረግ 3 ኮንቲኒዩ አሁንም እንደዚህ ፊው ያለው ኮንቲኒዩ ያው ብዙ ጊዜ ያው ከላኩ ፊው ያለው ማለት ነው ኤኒዌይስ እንደዚህ ያረጋለው 5 ሰው ላኩ አሁን ደግሞ ሌላ አናዘር ዊነር ክሊክ እናደርግና እንቀጥላለን እሺ እዚህ ላይ ደግሞ ፍቅሩ ግርማ ያው ብዙ ሰዎች ይሄ ሰውዬ ወንድ ይመስለኛል ያው ፍቅሩ ግርማ ብዙ ፖዚቲቭ ነገር ነበር የምጽፍልኝ ስለዚህ እንኳን ደስ አለ ያው እድለኛ መሆንም ደስ ብሎኛል እኔም ጭምር ማለት ነው ስለዚህ ኮንቲኒዩ ላለው 3 ያሬክስ ላንተም ያው እንደዚሁ እልካለሁ ማለት ነው ትራንዛክሽን ፊው ያው የተለመደ ብዙ የቆረጠብኝ ነው ኤኒዌይስ 6 ሰው ልካለው ኦሬዲ አንተም ይልካል ያው ሪፍሬሽ በኋላ ማየት እንችላለን አጠቃላይ ፒክ አናዘር ዊነር እንላለን አሁን ደግሞ አንድ ሰው ኖቫ ቲዩብ የሚባል ደግሞ እድለኛ ሆኗል ስለዚህ ከዚህ ከቲ መጀመሪያው እስከ 1 ድረስ ያለችው ኮፒ አደርጋለሁ ለሱም እንደዚህ ኖቫ ቲዩብ 3 ያሬክስ ኮንቲኒዩ ኮንፊርም ሚለው ከታች ኮንፊርም አደርጋለሁ 3 ያሬክስ ተላከ ማለት ነው ስለዚህ የቀደሙ ጭምር አንድ ሪፍሬሽ እናርግ እዚህ ጋር እነዚህ ሁለቱም እስከሚገቡ ያው ተልኳል ስለዚህ 1 2 3 1 2 3 4 5 6 7 ነው ያላኩት ገና 8 ይቀረኛል አናዘር ሌላ ሰው እድል እንግዲህ መጸለይ ትችላላችሁ እኔ ምንም ማድረግ አልችልም አቡበከር መንሱር የሚባል እሱንም ደርሶታል ስለዚህ ይሄንን ደግሞ እንልካለን ያው እስካሁን ድጋሚ የሆነ ሰውም የለም ድጋሚ የሆነ ዋሌት አድሬስም የለም ኮሜንቶች በዛ ስላጠፋችሁ ማለት ነው አቡበከር አሁን እየላኩልህ ነው ሶሪ ሴንድ ፔስት 3 ያሬክስ ኮንቲኒዩ ከዛ በኋላ ኮንፊርም ላኩልህ ላንተም እንደዛው አሁን ደግሞ ሌላ ኒድ ፒክ አናዘር እሺ እዚህ ጋር ደግሞ ማን ይመጣል ዋክ ኤቢ የሚባል ደግሞ እሱን ደግሞ ያው እንግዲህ የበዓል የጻፈልኝ ብዙ ነገር ነበረ ያው አመሰግናለሁ እንኳን አደረሳችሁ ለሁላችሁም እዚህ አጋጣሚ ያው በዓሉ አንድ ቀን ቢያልፍም ያው ተቀበላላችሁ አይደል ያው ላንተም እንደዚህ 3 ያሬክስ እልካለሁ ማለት ነው ስለዚህ ያው ለሁላችሁም እየላኩ ነው 7 8 9 ልክ ያለው አሁን 10ኛ ሰው አንድ ሰው ፍቅሩን የቀመሰ የሚል ሰው ደግሞ እንደዚሁ እንግዲህ
እሱም ደርሶታል ከዚህ ከቲ ጀምሮ እስከ 6 ድረስ ያለው ማለት ነው። ይሄንን ኮፒ አደርጋለሁ። ፍቅሩ የቀመሰም እንደዚሁ የ3 ያሬክስ ጊቭአዌይ ተካፋይ ሆኗል ማለት ነው። ለእናንተም ለሱም እንደዚህ ላኩኝ። አሁን ደግሞ ሌላ ሰው ፒክ አነዘር ዊነር ምንም እንግዲህ ይሄ ራንደም ፒከር ነው ራሱ አውቶማቲካሊ ራንደም ጅላል ከድር የሚባል ሰው ደግሞ እንደዚሁ እሱም ይደርሰዋል ማለት ነው። እስከ 7 ዜድ ድረስ መጨረሻ ልቻት ኮፒ እናደርጋለን። ያው ትክክል ካልሆነ ቲአርኤክስም እዚህ ስንልክም ዋሌት አድሬሱ ትክክል አይደለም ይለኛል ለመጀመሪያው ኤረር ማለት ነው። ስለዚህ ኮንቲኒው እንላለን ኮንፊርም እናደርጋለን። ለጂላልም ተላከለ ጂላል መሰለኛ ጂላሉ ከዛ ሌላ ፒክ እናደርጋለን። አሁን ደግሞ 12ኛ ሰው 11ኛ ሰው ሉሌ ኤክሶ ሚል እንግዲህ እሱም ደግሞ 3 ያሬክስ ልኬላለው ላይ ነው ያለው ቲቲ እዚህ ጋር እስከ ዋይ ድረስ ኮፒ ይሄንን ሴንድ ፔስት ለሁላችሁም ያው ቪዲዮ ሊረዝም ይችላል ግን ያው ሁላችሁም ያው እጣችሁ ሊደርስ ስለሚችል ዝም ብላችሁ ብታዩት ጥሩ ነው። አሁን ደግሞ ሌላ ኮሜንት ፒከር ከዛ አንድ ቼክ እናደርጋለን ስንት እንደላኩ እዚህ ጋም ያው ገብተን በቃሉ ተክለ ይላል እሱንም እንደዚሁ እስከ ww እዚህ ጋር 2w አለ እሱንም 3 ያሬክስ እልክለታለሁ ማለት ነው። እንግዲህ እንኳን ደስ አላችሁ ለሁላችሁም 15 ሰዎች ለደረሳችሁ ሰዎች ኮንግራ ቢያለው 3 ያሬክስ ይዛችኋል። በዛ ላይ ይሁን ነገር እዚሁ ላይ ደግሞ እንዴት ስቴክ ማድረግ እንደምትችሉ እዚህ ጋር ስቴክ የምትል ኦፕሽን አለች። እዚህ ጋር ስቴክ ማድረግ ማለት ያው ትሬድን ማድረግ እንደማለት ነው። ስለዚህ በዛ መሰረትም መስራት ትችላላችሁ ማለት ነው። ስለዚህ እዚህ ጋር ቁጥር 1 2 3 4 5 6 7 8 9 10 11 12 13 ስለዚህ 2 ሰው ይቀረኛል ማለት ነው። ፒክ አናዘር ዊነር 2 ሰው ይቀረኛል። 2 ሰው እድለኛ የሆነ 2 ሰው ቤካም ያው ድጋሚ መምጣት አይቻልም ብያለሁ። ቤካም ኦሬዲ አመጣ ነበር። ስለዚህ ሌላ ሰው ቤካም መጀመሪያ አብዲ ደፋር የሚባል እንግዲህ መጥቷል። እሱን እንልክለታለን ማለት ነው። ከየትጓን ያለችው በእንግሊዝኛ አጻፉ አማርኛ አድርጉት መላችሁ ለዚህ ነው ኮሜንት ላይ ለመላክ ያስቸግራል። ስለዚህ እዚህ ጋር አብዱ ኦር ለዛ አካባቢ መስለኛል ስሙ እሱን ልክለታለን ማለት ነው። ከዚህ በኋላ መጨረሻና 15ኛ ሰውዬ እዚህ ጋር ፒክ አናዘር ዊነር የሚለውን ፒክ ላርግና እንደዚሁ አንድ ሰው ላይ ያርፍና ሀኪሻ ኦንላይን መጨረሻ 15ኛ ሰው ነው ያው ከእድሉ ላይ የመጨረሻ ተካፋይ ሆነ ተገኝታል። ስለዚህ እንኳን ደስ አለህ ላንተም በአጠቃላይ ሁላችሁም እንኳን ደስ አላችሁ። እዚህ ጋር ላንተም እንደዚህ 3 ያሬክስ ዲፖዚት አድርግላለሁ። ሁላችሁም ምልክላችሁ ዋሌት አድሬስ ትረስት ዋሌት ኮን ትረስት ዋሌት ፋሴት ፔይ ኮን ፋሴት ፔያችሁ ላይ ገብታችሁ ቼክ አድርጉ። አንድ የመጨረሻ አንድ ሰው ዝም ብዬ እንደ በራሴ አሁን እዚህ ጋር ላይ በቪዲዮ እንደ ጊቭአዌይ ልጨምር ያው የሚደርሰው ሰው ካለ ኤጅሎ ኖራድ ምናምን የሚባል ሰው እንግዲህ እንኳን ደስ አለህ ከእጣ ውስጥ ውጭ ነበርክ ግን ያው በማይክ ቴክ ያው እኔ በራሴ ምክንያት ያው እንድሰጥ ሞከርኩኝ። ስለዚህ ላኩልህ ማለት ነው። ከእጣው ባትኖርም 16ኛ ሰው ሆነ ተቀመጣለህ። ስለዚህ ለሁላችሁም ያው እንደምታዩት ልኪአለው ወደ 16 ሰው ሆነ ማለት ነው። ስለዚህ 16 ሰው አካባቢ እንደዚህ ልኪአለው ያው መቁጠርም ይቻላል። ኤኒዌይስ በእነዚህ መሰረት ልኪአለው ማለት ነው። ስለዚህ እዚህ ጋር ያላችሁ ሰዎች 15 ሰዎች ኮንግራ ቢያለው እንኳን ደስ አላችሁ። ያው እጣ ላይ ከ200 ምናምን ሰዎች እናንተ ተገኝታችሁ እጣውን ደርሳችኋል። ምክንያቱም እዚህ ጋር እንደምታዩት 287 ሰው ነበር። እናንተ እዛ ውስጥ 10 ምናምን 16 ሰው ሆናችሁ ተመርጣችኋል። ይሄን ነበር ለማሳየት የፈለኩት። እንኳን ደስ አላችሁ። ያው በሌላ ጊዜም እንደዚህ አይነት ያሬክሶችን አመጣላችኋለሁ። ለቻናሌ ግን ያው ሰብስክራይብ ማድረጋችሁ ቪዲዮዎች ናቸው እነዛ ልጄም ስለሚያይ ነው። ሌላ ጊዜ ላይም እንደዚሁ ከ3 ወደ 5 ያሬክስ ቀይረውና ግን ያው አለ 15 ሰው አላረጉም ሜቢ 5 ሰው ምናምን 5 ያሬክሶችን ለመስጠት
ሜቢ በየሳምንቱ ሊሆን ይችላል እንደዚህ ነገሮች አደርጋለሁ ብዬ አስባለሁ በቲአርኤክስም ባይሆን በኤንዲፒ ሌሎች አይነት ክሪፕቶከረንሲዎችም ያለኝ ላይ በዛ ያለው ከዛ ላይ ጊቭዌይ እሰጣችኋለሁ ስለዚህ ዛሬ ቪዲዮ በዚህ እንጨርሳለን ቪዲዮውን ላይክ ማድረጋችሁ አትርሱ ጊቭዌይ ተወስዳችሁ ዝም ማለት አይቻልም ስለዚህ ቪዲዮውን ላይክ ማድረግ አትርሱ ቴሌግራም ቻናል ላይ ገብታችሁ ፎሎ ያደረጋችሁ እዚህ ጋር እንዳያመልጣችሁ ማለት ነው ስለዚህ የዛሬ ስራ በዚህ እንጨርሳለን ያው ስራ ባይሆንም የዛሬ ጊቭዌይ በዚህ እንጨርሳለን ነገ ጠዋት ላይ ያው አንድ የሞከርኩት ያለው ዌብሳይት አለ በፒሲ ማለት ነው በፒሲ ይዤላችሁ መጣለሁ እንደባለፈው ያው ቲአርኤክስ በኤንፒ የሚከፍለን ስራ ነው ስለዚህ ጠርቀምቀም አድርጌ ስራዎችን ሰርቼ ነገ ጠዋት እናያለን ለዛሬ የነበረው ግን በዚህ እንጨርሳለን እስከዛው ድረስ ሰላም ሁኑልኝ ደህና ደሩ ቻው ባይ ባይ